እንግዶቻችን በዚህ አዳራሽ ውስጥ ተገኛችሁ ጥሪያችንን አክብራችሁ ይሄ ማሉ አልተነገረም የተሰኘውን የፊልም ምርቃት ለመታደም በሰዓቱ ለማለት ይከብዳል። ወይም ደግሞ ሁለት አይነት እንኳን ደህና መጣችሁ መልእክት ካላስተላለፍኩ በስተቀር በሰዓቱ ለመጣችሁ እንኳን ደህና መጣችሁ ማለት ወደድኩ። ግን በጣም ደሞ ያረፈሉ ሰዎች አሉ። የፕሮግራሙ አዘጋጆች ነን ኤክስኪውዝ ማለት ያለብን ወይስ ደሞ እናንተ ያረፈዳችሁ? ለማንኛውም ግን ያ የታይም ጉዳይ በጣም የታወቀ ነው። በጣም አርፍደናል ሁላችንም። እኛ በሰዓቱ ተገኝተናል። በሰዓቱ ተገኝተን ታዳሚዎች አሉ። ያረፈዳችሁም ታዳሚዎች አላችሁ። የታይሙን ጉዳይ ሁሉም ድናስበበት የሚገባ ነው። ትልልቅ ፕሮግራሞች ይዘጋጃሉ ግን በታይም ምክንያት ፕሮግራሞች በጣም ይበላሻሉና አርፍዳችሁ የምትመጡ ሰዎች ብዙ ፕሮግራም ላይ ቆም ብለን አስበን ታይማችንን ማሻሻል አለብን። እንደ ባህል ሆኖ ቀርቶ በኋላ መገለጫችንም እንደው ሆኖ አለ ነገሩ መገለጫችን ግን ደግሞ የበለጠ መገለጫችን እንደው ያረፈዳችሁ ሰዎች እባካችሁ ቆም ብላችሁ አስቡበት። እንግዲህ የዛሬው ፕሮግራም እንደዚህ አምሮ የተዘጋጀው በፍቅር ኢንተርቴንመንት አማካኝነት ነው። ይህ ማሉ አልተነገረ የተሰኘው ፊልም ሙሉ ፊልሙ ዛሬ ኦፊሻሊ አብረን መረቃለን ማለት ነው። ከዚህ በፊት እንደምታስታውሱት አምና ኖቬምበር ላይ እንደዚሁ ለማይቀረው የተሰኘው ፊልም በደማቅ ሁኔታ ብዙ ኦዲየንስ በተገኘበት በሰፊው ማስመረቃችን ይታወሳል። ዘንድሮም ልክ በአመቱ ማለት ነው ይሄ ማሉ አልተነገረ የተሰኘው ፊልም ይዘንላችሁ ቀርበናል ማለት ነው። ስለ ፊልሙ ብዙ ነገር አላችሁ። ፊልሙን ካየን በኋላ አንድ ነገር እናወራለን። ግን ፊልሙ ተጽፎ የቀረበልን በክብሩ ይስፋው ሀፍቴ ወይም ሁላችንም በመናቀው የመድረክ ስሙ ኬቢ ሲሆን ማህደር ሻምበል ደግሞ ጥሩ አርባ ዳይሬክተር አርጓለች ማለት ነው። እንደነገርኳችሁ ስለ ፊልሙ ብዙ ነገር አላወራ። ፊልሙን አብረን ካየን በኋላ ብዙ በሰፊ የምንወያየው ነገር ይኖራል ማለት ነው። አሁን ምንድነው ማረገው የዕለቱን ፕሮግራም ባጭሩ አስተዋውቃችሁና ቀጥታ አንተ ፈንቶም ታላበዛ ወደ ፊልሙ እንሄዳለን ማለት ነው። የዕለቱ ፕሮግራማችን እንግዲህ የሚሆነው የመጀመሪያው ይሄ ማሉ አልተነገረ የተሰኘው ሙሉ ፊልም አብረን እናያለን ማለት ነው። ፊልሙን ተመልክተን እንደተመለስን ለዚህ ፊልም ትልቅ አስተዋጽኦ ያደረጉ ሰዎች አሉ። በጣም በቃ ክሬዲት የሚገባቸው ቀን የሆኑ ሰዎች መካከላችን አሉ። እነዚህን ሰዎች ጠርተን አክብረን እናመሰግናለን የምንልበት ፕሮግራም አለ። እሱን ከጨረስን በኋላ የፕሮግራሙ መጨረሻ የሚሆነው እንግዲህ ፊልሙ ላይ ከተሳተፉ ተዋናዮች ጋር ከጸሐፊያኖቹ ጋር ከኔም ጋር ጨምሮ ፎቶ እንነሳለን ማለት ነው። የፎቶ ፕሮግራም አሳ የምንለዋወጥበት ፕሮግራም ይኖረናል። ይሄ ነው ፕሮግራማችን። ዘና ብላችሁ ደስ ብሏችሁ እንደምትሄዱ እርግጠኛ ነኝ። አሁን ቀጥታ ወደ ፊልሙ እንሄዳለን። ደገፍ ብላችሁ ፊልሙን ዘና ብላችሁ እንድትመለከቱ ጋብዛለሁ ማለት ነው። አመሰግናለሁ። ግን አንድ ማስቸግራችሁ ሁለት ነገር አለ። አንደኛው እንደምታውቁ ፕሮጀክተር የለንም። ይሄ ቲቪው ነው ፊልሙ የሚታይበት። ስለዚህ ድንገት ከኋላ የተቀመጣችሁ አጠር አጠር የምትሉ ሰዎች አበሻ ብዙ ጊዜ አጭር ነው፣ ብዙ ረዥም አታገኙ። አጠር አጠር የምትሉ ሰዎች ወደፊት ከቻላችሁ፣ ካልሆነ ደግሞ ያው ራሳችሁን በሚመቻችሁ መልኩ አድርጋችሁ ፊልሙ ኮንፈርት ብሎ ናችሁ ተመችቷችሁ እንድታዩ ስለምንፈልግ ነው። ራሳችሁን እንትን አስተባሉ ማለት ነው። አመሰግናለሁ። አንዳንድ ነገር ይረሳል እንግዲህ መድረክ ሲመር ስልካችሁንም ሲዩች ወይም ደግሞ ፍላይ ሞድ አድርጉ። እናመሰግናለን።